ማናንተ? ብዙ በረከቱን ይሻለው። አሁን ደግሞ ልቀለው ነው። ምን እያደረከው ነው? እያሰቃየሁ። እንዴት አድርገ? እንቅልፍ አልሰጥም፣ ረብሸዋለሁ። ሁልጊዜ ኢየሱስ ኢየሱስ ይላል። ምን ሆንካው? ታስሬያለሁ። የሚያስጨንቃችሁ ዛሬ ይታሰራል። ያመስኩ ነው ቤተሰቦች። በዚህ ሰው ላይ የተሰራ ድግምት አያለሁ፣ አሁን ይፍረስ። ከድሬዳዋ ነው የመጣው። አሰበ ነበር ምኖሩ እዛ ገባሁኝ። አሁን ከዛ መጣሁ እዚህ። የጀመርኩት ትልቅ ማዕድን ፕሮጀክት ነበር። ሶራስ ተይዞ በኢየሱስ ስም አስለቀቅኩ። ያንተ ጉዳይ ከዛሬ ጀምሮ በአዲስ መንገድ ይሄዳል። አሜን። ሀዘን ቀርቷል፣ ደስታ ይሆናል። አሜን። ያንተን ውድቀት ለማየት የተመኙ እነሱ ሲወድቁ አንተ ታያለህ። አሜን። ምን እያረካት ነው? ጭንቅላቷ እያሳመምኳት። አንደኛው ትወጣለች ነች እኮ እሷ። እኔ ደግሞ አልፈልግም። እሷ ሁሌም አንደኛ ትወጣለች። ሴጣን እየተናደደ አሁንም አንደኛ ትወጣለች። ከማን ጋር ነው የመጣሽው? እናቴ ጋር። እናቷ የት ነው ያለች? ና እስኪ የእሷ እናት ማየ። እንኳን ደስ አለሽ። ጠላት ጭንቅላቷን ይዟል፣ ግን የናዝረቱ ኢየሱስ ነፃ አወጣት። አሜን። በቃ ትምህርት ቤት ይጥላታል። እኔ ሲሄድ ነው የምትነሳው እንጂ ያማበጣ ገላት አለው። ጭንቅላቷን እፈልገዋለሁ ይለኛል። እና በቃ ልጄ በጣም ጎበዝ ተማሪ ነች። ዛሬ የእናንተ ቀን ነው። ጭንቅላቷ ተለቀቀ። ጠላት የጻፈው ደብዳቤ ተቀደደ። የቤትሽን ጉዳይ ዛሬ ሰርቷል። ልጅሽ ነፃ ወጥታለች። አሜን። ያላያችሁት ግን በስማችሁ ላይ የተሰራ በስራችሁ ላይ የተቀነባበረ ድብቅ ሴራ ከኢየሱስ ስም የተነሳ ይሰበራል። ሰብሮ የሚያልፍ ሰው አየሁ። የተጠመደ ወጥመድ አይዝህም። የተቆፈረ ጉድጓድ አይውጥም። የተዘጋጀ መቃብር አይዝህም። ጠላት የሰራው ኬላ አይዝህም። በኢየሱስ ስም ዘለ ታልፋል። በአንዳንድ ሰዎች ቤት ለቅሶ እንዲሆን ያወጀውን መንፈስ እመታለሁ አለኝ። ሐዘን ዋይታ በታወጀበት ቤት ሳቅ ሲሆን አያለሁ። ነገሩ ሲገለበጥ አያለሁ። ውርደት በክብር ሲቀየር አየሁ። ጠላት የሠራው ነገር ሲለወጥ አያለሁ። የተያዘ ሰው ይለቀቃል። የወደቀ ሰው ይነሳል። በጠላት ቁጥጥር ስር ያለ ሰው ከጠላት እጅ አምልጦ ይወጣል። የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የሟርተኞቹን ሥራ ሊያፈርስ፣ የደጋሚዎችን ሥራ ሊያፈርስ፣ የመተተኞችን ሥራ ሊያፈርስ፣ የአስማተኞችን ሥራ ሊያፈርስ፣ የናዝረቱ ኢየሱስ ተገለጠ። ኢየሱስ ተገለጠ። ነገራቸው መሃል ከደረሰ በኋላ እንዲጨነግፍ አደርጋለሁ የሚል ከትውልድ ዘር ሐረግ ተከትሎ የመጣ እንደ ሰንሰለት የተቀጣጠለ ሲበጣጠስ አያለሁ። ሰዎች ነፃ ሲወጡ አያለሁ። ምርኳቸውን ማርኮ ሲመለሱ አያለሁ። የእብደት መንፈስ፣ የእባብ የአውሬ መንፈስ፣ የሞት መንፈስ፣ ድግምት፣ እባብ፣ አውሬ ውጣ እየጮክ አዛል። በሃይ ጊዜ አልቋል። አንድ ሁለት ሶስት፣ በኃይል እየጮክ ውጣ። ሬቫሮን ሳላሪያንታ ልቡን ይዣለው ምትል፣ አስጨንቃለው ምትል ውጣ። በኃይል የጮክ በኢየሱስ ናውጣ፣ ናውጣ። ሳል ኃይል እግዚአብሔር ልውጣ እንጂ እድል አልሰጥም የሚል መንፈስ ወደቀ። ማሳካርዲያ ምን አበላሽታል? ከዚህ በፊት በረከቱን ይሻለው። አሁን ደግሞ ልቀለው ነው። ምን እያረከው ነው? አሁን እያሰቃየሁ። በምን በምን? እንዴት አድርገ? እንቅልፍ አልሰጥም። ምን ሆንካው? ታስሬያለሁ። ታስረሃል። የሚያስጨንቃችሁ ዛሬ ይታሰራል። በኢየሱስም አውጃለሁ፣ ከእግራችሁ በታች ይረገጣል። ቤተሰቦቹን ምን እያረክ ነው? ያመስኩ ነው ቤተሰቦች። ትረብሻለህ።
ያንተ ስራ መረበሽ ነው ከሰው በታች የሚያደርግ አንገት እንድትደፉ የሚያደርግ የጀመራችሁት ነገር እንዲበላሽ የሚያደርግ በኢየሱስም ከዚህ ሰዓት ጀምሮ የተቆረጠ ይሁን አሜን በዚህ ሰው ላይ ተሰራ ድግምት ያለው አሁን ይፍረስ አሜን በኃይል 3 ጊዜ ጮህ ወደ ጥልቅ ሂድ 1 2 3 2 ኃይል ይፍረስ ተነስ የኔ ወንድም ዛሬ አንተ ቀን ጌታ ኢየሱስ ነው አንተ ነፃ ያወጣው ተነስ ተነስ ጌት ነው የመጣው ከድሬዳዋ ነው የመጣው ከድሬዳዋ አሰበ ነበር ምኖሩ እዛ ገባሁኝ አሁን ከዛ መጣሁ እዚ ብዙ ነገሮች ተበላሽቷል የጀመርኩ ትልቅ ማድን ፕሮጀክት ነበር ፍራስ ተይዙ በኢየሱስ ማስለቀቁ በኢየሱስ ማስለቀቁ አሜን አንተ ጋር የሚስተካከል ነገር አለ አስተካክል ሌላውን እግዚአብሔር ይሰራል አሜን ያንተ ጉዳይ ከዛሬ ጀምሮ በአዲስ መንገድ ይሄዳል አሜን እንዲቆም እንዲበላሽ በስም የተሰራውን መሳሪያ ጌታ ሰብሮታል አሜን ሀዘን ቀርቷል ደስታ ይሆናል አሜን አትፍራ እግዚአብሔር የሚያስደንቅ ጉብኝት ስኬት እጅላ ያደርጋሉ አሜን ይደነቃሉ አለ አሜን ያንተን ውድቀት ለማየት የተመኙ እነሱ ሲወድቁ አንተ ታያል አሜን አንተ ግን ትከተላለህ አሜን ላንተና ለቤተሰቦች በኢየሱስም ድላወጭኩት አሜን ሸኒያቶ መሰረጌታውን ባላለው የመጣውት ከድሬዳዋ ከተማ ነው ከዚህ ፊት ብዙ ነገር ችግር ነበረብኝ የጀመርኩ ስራዎች ፌል ያደረጉብኝ ነበር ይቆማሉ ብዙ የታዘብኝ ነገር ዛሬ ግን በእግዚአብሔር ሰው ተጎምኝቻለሁ ነጻውጥቻለሁ መንፈሱ በጣም ብዙ ጊዜ በረከቶችን ይዛል ግራ ያጋባይ ነበር ቀልፍ ላይ ብዙ ጊዜ ይረብሽ ነበር ከዛ ዛሬ እግዚአብሔር ነጻውጥቶኛል በባሪያው አልፎ ማናንተ ቢሽ ባረካቱን ይሻለው አሁን ደሞ ልቀለው ነው ምን ያርከው ነው ያሰቀየው እንዴት አርገ እንቅልፍ አልሰጠም ረብሽዋለው ሁሉ ጊዜ ኢየሱስ ኢየሱስ ይላል ምን ሆንካው ተሰራለው የሚያስጨንቃችሁ ዛሬ ይታሰራል አሜን ያመስኩ ነው በሰብች በዚህ ሰው ላይ ተሰራ ድግምታ ያለው አሁን ይፍረስ አሜን ከድሬዳዋ ነው የመጣው አሰበ ነበር ምኖሩ እዛ ገባሁኝ አሁን ከዛ መጣሁ እዚ የጀመርኩ ትልቅ ማድን ፕሮጀክት ነበር ፍራስ ተይዙ በኢየሱስ ማስለቀቁ ያንተ ጉዳይ ከዛሬ ጀምሮ በአዲስ መንገድ ይሄዳል አሜን ሀዘን ቀርቷል ደስታ ይሆናል አሜን ያንተን ውድቀት ለማየት የተመኙ እነሱ ሲወድቁ አንተ ታያል አሜን ስለተፈወስኩኝ ደሞ ጌታ ይባረክ ዛሬ ከዚህ ቀንብር ስለተላቀቁኝ እግዚአብሔርን አመሰግናለሁ ወደዚህ ቤተክርስቲያን የመጣሁት ያው ሰዎች ጋር ብዙ የነመጣሁት በነብዩ አርፎ ስለጎበኘኝ ጌታ ይባረክ በጣም ደስ ብሎኛል አህማፒ በጣም የተባረከውን ይስፋ ምድሪቱን ይውረስ ባራቱ ማቅጣጫ እንዲሰፋ ደስ ይለኛል አልፎም አህጉሩን የዘለላ አገልግሎት ጀምር ለዚህ ነው እድሜ ጤና መኝነታለ በሰዎች ለሱ ነው ጂግላዞ እየሰመምኳት አንደኛው ተጣለች ነጭ ኮዞ እኔ ደግሞ አልፈልግም ጭንቅላቷን ነው የምትፈልገው ለምን እሱ ወሌ ማንደኛ ተጣለች ተማሪዎችን አታክ የሚያደርግ መንፈስ ይሰበር ሰይጣን እየተናደደ አሁንም አንደኛ ተጣለች በኃይል 3 ጊዜ ጮህ ወደ ጥልቅ ሂድ 2 የመጨረሻ ከበሪ ሆን ለጌታ አይዞሽ አማይ ደናንሽ ከማን ጋር ነው የመጣሽ እናቴ ጋር የት ነው ያለችው እናትሽ ሰነች ናይስ ኪየሷ እናት አማይ እንኳን ደስ አለሽ የኔ እናት ደህና ነሽ? እግዚአብሔር ይመስገን። ከየት ነው የመጣችሁት? ከአዲስ አበባ። ከአዲስ አበባ። ልጅሽ ናት? ጠላት ጭንቅላቷን ይዟል ግን የናዝረቱ ኢየሱስ ነጻ አወጣት። አሜን። ምንድነው ችግሯ? በቃ ትምህርት ቤት ይጥላታ። እኔ ሲሄድ ነው የምትነሳው እንጂ በቃ አትድነሽ ያማታ በጣም ያማታ። አትነሳ። አዎ ወገላታለሁ ጭንቅላቷን ፈልጋለሁ ይለኛል።
እኔ ሷ መንግስታቱንም እኔ ነኝ እና በቃ ቤት ውስጥ በጣም አድክመን ነው ያመጣን መንገድ ላይ ራሱ በጥብጦን ማለት እና በቃ ልጄ በጣም ጎበዝ ተማሪ ነች በጣም ጎበዝ ተማሪ ነች ዛሬ የናንተ ቀን ነው አሜን ጭንቅላቷ ተለቀቀ አሜን ጠላት የጻፈው ደብዳቤ ተቀደደ አድገኛ የሆነ የጠላት አሰራር ነው በላዋ ላይ የነበረው እግዚአብሔር በስሙ ኃይል አፍርሶታል የቤትሽን ጉዳይ ዛሬ ሰርቷል አሜን ልጅሽ ነጻ ወጣለች አሜን በደስታ ልጅሽን ይዘሽ ሂጂ ስሜ ሄለን ባላሎ የመጣሁት ከሃያት አካባቢ ነው በቃ ልጄን ሁሉ ለትምርት ቤት እየጣላት ነምጠራው ማለት ከዛ እኔ ካልልኩ አይለቅ ጭንቅላቷን ፈልገዋለሁ እድሏን ፈልገዋለሁ ከሊነኝ ያው ይጣራል ማለት ነው አንደኛ እንድትወጣ አልፈልግም በቃ እንድትማር አይፈልግም ፈተና ሲደርስ በቃ ትወድቃለች ፈተና ሲደርስ ሆስፒታል ለነኛ ከዛ በቃ ይጥላታል አራፋ ተደፍቃለች ሐኪሞች ያው ሌላ ነገር ይላሉ ጥርሷን ያስተላልፈዋል አንቄ ነው ምገላት አትኖርም አታድግም ነው የሚለው እና ትምርቷንም በቃ ያው ስለጤነኛ አይደለችም ልጅቷ ፈተና ሲደርስ አካባቢ ነው የሚያማት ከዛ ያው እዚ መጣን ከገባን ጊዜ ጀምሮ ያው ሲለፈልፍ ነበር ያው መጨረሻ ላይ ያው እዩ እንዳየው አስለቀቀው ማለት የዚህና ለቀነኝ ምን ያረካት ነው ጂግላዞ እየሰመምኳት አንደኛው ተወጣለች ነጭ ኮዛ እኔ ደግሞ አልፈልግም እሱ ወሌ ማንደኛ ተወጣለች ሰይጣን እየተናደደ አሁንም አንደኛ ተወጣለች ከማን ጋር ነው የመጣሽ እናቷ የት ነው ያለች ናይስ ኪየሷ እናት ማየ እንኳን ደስ አለሽ ጠላት ጭንቅላቷን ይዟል ግን የናዘቱ ኢየሱስ ነጻ አወጣት አሜን በቃ ትምርት ቤት ይጥላታ እኔ ሲሄር ነው የምትነሳው እንጂ ያማታ በጣም ያማታ አትነሳ ገላታለው ጭንቅላቷን ፈልጋለሁ ይለኛል እና በቃ ልጄ በጣም ጎበዝ ተማሪ ነች ዛሬ የናንተ ቀን ነው አሜን ጭንቅላቷ ተለቀቀ አሜን ጠላት የጻፈው ደብዳቤ ተቀደደ አሜን የቤትሽን ጉዳይ ዛሬ ሰርቷል ልጅሽ ነጻ ወጣለች አሜን ለቋታል እግዚአብሔር እናመሰግናለን ይሁንም ዘመኑን ይባርከው ዘመኑን ሁሉ ግዜም እንደዚህ እግዚአብሔር ቅርብ እንደሆነ ይዝለቅብዬ እጸልይለታለሁኝ ደሞ እርግጠኛ ነኝ በእውነት ትልቅ አገልጋይ ነው እዩጋ በፍጹም አልሄድም ይያለ ነበር ሌላ ቸርቹ ሰዱኝ እዩጋ አልሄድም ይያለ ነበር መኪና ውስጥ ማለት ነው ያው እየገሰጽ ነው ምናምን ደረሰን እዚህ እና ተመስገን ብለናል እግዚአብሔርን እናመሰግናለን ልጅ ስለተሻለልኝ አመሰግናለሁ